Ethio Social Science YouTube channel, your study guide. Hi ሰላም እንዴት ናችሁ ውድ የሶሻል ዩቲዩብ ቻናል ተመልካቾች ዛሬ እንግዲህ ይዤላችሁ የመጣሁት ሂስትሪ ግሬድ 11 ዩኒት 2 አዲሱን መጽሐፍ ነው የምንመለከተው ማለት ነው ርዕሱ ምን ይላል major spots of ancient world civilizations up to 500 AD ይሄ ማለት ነው ስለ ጥንት ዓለም ስልጣኔና ስለ ዋና ቦታዎች ነው የምንመለከተው ማለት ነው ኢንትሮዳክሽን ፓርቱን ስናይ the ancient world had experienced major cultures and technological advancement that significantly transformed human life ይሄ ማለት ነው የድሮ ወይም የጥንቱ ዓለም የሰውን ልጅ ህይወት በእጅጉ የሚቀይር ዋና የባህልና የቴክኖሎጂ እድገቶች የታየበት ዘመን ነበር The continent of Africa is one of the center of cultural and civilization of ancient world ይሄ ማለት ነው የአፍሪካ አህጉር ከጥንታዊው ዓለም በጥንታዊ ዓለም ውስጥ የባህልና የቴክኖሎጂ አንዱ ማዕከል ነበር በድሮ ጊዜ ማለት ነው እና በተጨማሪም ኤሲያ አውሮፓ ላቲን አሜሪካ ምናምን የመሳሰሉት እነዚህ አህጉሮችም አንዱ የጥንታዊቱ ዓለም ማዕከል ነበሩ ማለት ነው The major factors that made the emergence of ancient civilization possible was the Neolithic or agricultural revolution ይሄ ማለት ነው የአሸንቱ ወልድ የጥንቱ ዓለም መፈጠር ወይም እንዲፈጠር ካደረጉት ዋና ምክንያቶች አንዱ ይሄ የኒዮሊቲክ አግሪካልቸር ሪቮሉሽን መጀመር ነበር ማለት ነው early civilizations that arose in different parts of the world had the following major common features እና በተለያዩ የዓለም ክፍሎች የተለያዩ ስልጣኔዎች ተነስተዋልና ከነዚህ መካከል ከተነሱት ስልጣኔዎች መካከል ሁሉም ጋር ዓለም ላይ አንድ የሚያረጋቸው ኮመን ነገር ነበራቸው ለምሳሌ ከነዚህ ውስጥ organized government open departments complex religions specializations of work social classes ነበሩ art and architecture በብዛት እነዚህ ኮመን ነገራቸው ነው ማለት ነው እናም በተጨማሪ በዚህ ዩኒት ላይ ስለ አፍሪካ አውሮፓ ኤዥያ ስለ ላቲን አሜሪካ ስለ ጥንታዊ ዓለም ስልጣኔያቸውና ማዕከላቸው በዚህ ዩኒት ላይ የምንመለከት ይሆናል ማለት ነው 2.1 ስንመለከት ancient civilization of Africa ዛሬ የምንመለከተው ስለ አፍሪካ ስልጣኔ ነው እና 1.1 ancient Egypt አለ ከአፍሪካ ውስጥ ዛሬ የግብጽን ነው የምንመለከተው ከዛ በፊት brainstorming question አለ ምን ይላል አንደኛው Egypt, the words of the Greek historians is the gift of the Nile. What relationship do you see between the saying and civilization? ይሄም ማለት ነው ግብጽ በግሪክ ጻፊ ወይም ታሪክ ምሁር ሄሮዶተስ በተባለው ማለት ነው ምን ይላል የአባይ ስጦታ ነች ይላል ግብጽ ማለት ነው እና በዚህ አባባል the gift of the Nile በሚለው አባባልና በግብጽ ስልጣኔ መካከል ምን ግንኙነት አላቸው ነው የሚለው ሁለተኛው ስናይ how do you understand the importance of a writing system ይሄ ደግሞ ስለ writing system ነው የሚያወራው የአጻጻፍ ሲስተም ጥቅሙን እንዴት ትረዱታላችሁ እንዴት አንደርስታንድ ታደርጉታላችሁ ነው የሚለው እና እነዚህ ሁለት brainstorming questionዎች አሁን ወደ ስንመለከት የምናያቸው ክፍል ላይ የምናገኘው ይሆናል ማለት ነው ወደ ትምህርታችን ስንገባ one of the place of ancient world where cultures and civilization thrived in Africa is Egypt ይሄ ማለት ነው በአፍሪካ ውስጥ የባህልና ስልጣኔ ከዳበረባቸው የጥንት ዓለም ቦታዎች አንዱ ግብጽ ነች ማለት ነው እና ancient Egypt historians by the name Herodotus described Egypt as the gift of the Nile a pointer to high degree of importance that the rivers had for ancient Egyptians ይሄ ማለት ነው ቅድም እንዳልኩት brainstorming question ላይ ሄሮዳተስ ተባለው የጥንት ግሪክ ጻፊ ስለ ግብጽ ምን ብሏል ግሪክ የናይል ወንዝ ጊፍት ናት የናይል ወንዝ ስጦታ ናት በማለት
ገልጾታል ማለት ነው። እናም ይሄም ያለበት ምክንያት ወንዙ ለጥንት ግብፃውያን ያለውን ከፍተኛ ጠቀሜታ በማየት ነው ማለት ነው። እንዴት ጠቀሜታ አለው ስንል ከኢትዮጵያ ደጋማ ቦታዎች የሚወጣው አመታዊ ጎርፍ በወንዝ አማካኝነት ወደ ግብጽ ይገባል ማለት ነው። ወደ ግብጽ ይገባል ማለት ከፍተኛ መጠን ያለው ውሃና ለም አፈር ወደ ግብጽ ስለሚገባ ነው። ወይም በቀጥታ ስለሚቀርብላቸው ነው ለም አፈርና ውሃው ማለት ነው። without the Nile therefore Egypt would be in desperate desert ይሄ ማለት ነው። ስለዚህም አባይ ወንዝ ባይኖር ግብጽ ደረቅ ወይም ምድረ በዳ ትሆን ነበር። የአባይ ወንዝ ነው የያዛት። The political unity of Egypt was also made possible by the Nile River. Ancient Egyptians also used the Nile as a highway linking north and south. ይሄም ማለት ነው የግብጽ ፖለቲካል ዩኒቲ ወይም አንድነት እውን ሊሆን የቻለው በአባይ ወንዝ አማካኝነት ነው ዩናይት ልትሆን የቻለችው ማለት። በተጨማሪም ግብጻውያን የናይልን ወንዝ ደቡብና ሰሜንን እንዲያገናኝላቸው አድርገው ይጠቀሙታል ማለት ነው። The Nile thus helped mark Egypt one of the world's unified states. በተጨማሪም ይሄ የናይል ወንዝ ግብጽን ከዓለማችን ውስጥ ራሷን የቻለች አንድ የሆነች ሀገር እንድትሆን አድርጓታል ይሄ ናይል ወንዝ ማለት ነው። The river also served as a trade route. እና በተጨማሪም የናይል ወንዝ የንግድ መስመር ሆኖ አገልግሏል። እናም ነጋዴዎች የአፍሪካ የመካከለኛው ምስራቅና የሜዲትራኒያን አካባቢ ምርቶችን በዛ ወንዝ ላይ በመቀያየር በአባይ ወንዝ ላይ ከብና በጀልባ ይጓጓዙ ነበር ማለት ነው። Ancient Egypt had two distinct regions, Upper Egypt in the south and Lower Egypt in the north, that covered the Delta region. ይሄም ማለት ነው ጥንታዊቷ ግብጽ ሁለት የተለያዩ ሪጅኖች ነበራት። አንደኛው Upper Egypt ይባላል፣ በደቡብ በኩል ነበር ያለው። ሌላኛው ደግሞ Lower Egypt ነው። ይሄ ደግሞ ሰሜኑን ዴልታ አካባቢ የሚሸፍን ነበር ማለት ነው። About 3100 BC, Menes, the king of Upper Egypt, united two regions. He found Egypt's first capitals at Memphis is located in Delta. ይህም ማለት ነው በ3100 BC ገደማ ሚነስ የአፐር ኢጂፕት ንጉስ ነበር። የዛን ጊዜ የአፐር ኢጂፕት ንጉስ ነበርና ይሄ አፐር እና ሎወር ኢጂፕት ሁለቱም ክልሎች አንድ ያደረገው ማን ነው? ሚናስ ነው ማለት ነው። በተጨማሪም ዋና ሁለቱም ሪጅኖች አንድ ካረገ በኋላ ዋና ከተማውን ያደረገ ሜምፊስ ያደረገ ማለት ነው። Scholars divide the history of ancient Egypt into three main periods. ስኮላሮች የጥንት ግብጽን ታሪክ በሶስት ዋና ፔሪዶች ከፍሏቸዋል። አንደኛውን ስናይ ኦልድ ኪንግደም የቆየው ከ2686 BC እስከ 2181 BC ነው። ሁለተኛው ደግሞ ሚድል ኪንግደም ነው ከ2040 እስከ 1730 BC የቆየ ነው። ሶስተኛው ደግሞ ኒው ኪንግደም ከ1550 እስከ 1080 BC የቆየ ነው ማለት ነው። They were also the first and the second intermediate period when central political authority broke down followed by reunification. እና ማዕከላዊ የፖለቲካ ስልጣን የወደቀበትና እንደገና የተዋሃደበት ሁለት ኢንተርሚዲየት ፔሪዶች ነበሩ። There were a total of 31 dynasty of indigenous rule in Egypt. እና በግብጽ ውስጥ በአጠቃላይ 31 የሀገር ተወላጅ ገዢዎች ነበሩ፣ indigenous rulers ነበሩ ማለት ነው። After the new kingdom, however, indigenous rule ended in Egypt with the final Persian conquest in 343 BC. ይሄም ማለት ነው ከኒው ኪንግደም በኋላ በግብጽ indigenous ሩለሮች ወይም የሀገሬው ተወላጅ መሪዎች በ343 BC ግብጽ በፐርሺያን ወራራ ስር ስትወድቅ ኢንዲጂነስ ሩለሮች አበቁ ማለት ነው። Alexander the Great conquered Egypt from the Persian in 332 BC. Macedonia Greek rule continued until Egypt became part of the Roman Empire in 13 BC. ይሄም ማለት ነው አሌክሳንደር the Great ግብጽን በ332 BC ከፐርሺያን ወስዶ በራሱ ቁጥጥር ስር አደረጋት። እናም ግብጽ
በ30 BC የሮማን ኢምፓየር ፓርት እስከምትሆን ድረስ የሜቄዶኒያን ግሪክ አገዛዝ እስከዛ ድረስ ቆይቷል ማለት ነው። ሜቄዶኒያና ግሪክ አንድ ላይ የቆየበት እስከ 30 BC ድረስ ቆይቷል ማለት ነው። Egyptian king played key roles in governments and religions. The people believe each pharaoh was a god. እና የግብጽ ነገስታት በሃይማኖትና በመንግስት ጉዳይ ላይ ትልቅ ሚና ነበራቸው። እናም የግብጽ ማህበረሰቦች ወይም ሰዎች እያንዳንዱ ፈርዖኖች አምላክ እንደሆኑ ያምኑ ነበር ማለት ነው። He held absolute powers owning and ruling all the land in the kingdom. They were seen as a human as well as a divine. እና ፈርዖኖች absolute power የነበራቸው ናቸው። እናም የኪንግደሙን ወይም በመንግስት ውስጥ ያለውን መሬት ሁሉ በእነሱ ባለቤትነት ስር ነበር ወይም እነሱ ነበር የተቆጣጠሩት ማለት። በተጨማሪም እነዚህ ፋራኦሎች እንደ ሰውም እንደ መለኮታዊም ወይም እንደ ዲቫይን ወይም እንደ እግዚአብሔር ይታዩ ነበር ማለት ነው። Ancient Egyptians believed in life after death እና ጥንት ግብፃውያን ከሞት በኋላ ህይወት አለ ብለው ያምኑ ነበር። እናም በዚህ አስተሳሰባቸው መሰረት ነገስታቱ ከሞቱ በኋላ መሬቱንና ህዝቡን ከደህንነት ለመጠበቅ ሳይሞቱ በፊት ይደረግላቸው የነበረው ነገር ይቀጥላል ማለት ነው። ከሞቱ በኋላ በህይወት እንዳሉ ተደርጎ ኑሯቸውን ይቀጥላሉ ማለት ነው። Since the period of the new kingdoms, the kings of Egypt was called pharaoh. The word pharaoh literally means great house. እና ከኒው ኪንግደም ጀምሮ የግብጽ ንጉሶች ፋሮ የተባሉ ይጠሩ ነበር። እና ፋሮ ማለት great house ወይም ታላቅ ቤት ማለት ነው። እናም ይሄ ቃል የሚያመለክተው በዛን ጊዜ ንጉስ ይሰሩለት ስለነበረው ቤት ወይም ስለ ንጉሳዊ ቤት ነው። እና እንዲሁም ሰዎች ለስልጣን ያላቸውን ክብር ያመለክታል ማለት ነው ፋሮስ። During the old kingdom, the king who made their capital at Memphis organized a strong centralized state. እና በኦልድ ኪንግደም ጊዜ የግብጽ ዋና ከተማው ሚፈልስ ላይ አድርጎ ነበርና ጠንካራና ማዕከላዊ መንግስትንም በዛ ቦታ ላይ አቋቁሟል ማለት ነው። In the Egyptian bureaucracy, the pharaohs depended on the viziers or chief ministers to supervise the business of the government. እና የፋሮስ የመንግስት ንግድን ለመቆጣጠር በቪዚርስ ወይም ቺፍ ሚኒስተር ላይ ዲፔንደንት ነበሩ። እነዚህ ፋራኦሎች ማለት ነው። ንግዳቸውን ለመቆጣጠር በማን ላይ ዲፔንደንት ነበሩ? በቪዚርስ ወይም በቺፍ ሚኒስተርስ ማለት ነው። Under viziers, various departments looked after such matter as a tax collector, farming, and the all important irrigation system. እና በቪዚርስ ስር የተለያዩ ዲፓርትመንት ወይም ክፍሎች ነበሩ። በተጨማሪ የሚያደርጉት ነገር ማለት ነው ከቺፍ ሚኒስተር በተጨማሪ እንደ ግብር መሰብሰብ፣ ፋርሚንግ እና ኢሪጌሽን ሲስተሞችን እነዚህ የመሳሰሉ ጉዳዮችን ጠቅለል አድርገው ይመለከቱ ነበር ማለት ነው። During the Middle and the New Kingdom, the capital was moved to Thebes, which further to the south. እና ቅድም ኦልድ ኪንግደም ላይ የግብጽ ካፒታል ሲቲ ምፍል ስላልነበረም አላለም። አሁን ደግሞ በሚድል እና በኒው ኪንግደም ጊዜ ደግሞ የግብጽ ካፒታል ሲቲ ወደ ቲቢስ ተቀይሮ ነበር እና ወደ ደቡብ ራቅ ያለ ነበር ይሄ ቲቢስ ማለት ነው። Ancient Egyptian was divided into 42 provinces called nomes. The pharaohs appointed government officials called nomarchs to rule over the 42 nomes. እና ጥንታዊቷ ግብጽ በኖምስ በሚባሉ 42 ግዛቶች ወይም ፕሮቪንሶች ተከፋፍላ ነበርና እና ፈርዖኖች 42ን ግዛቶች የሚያስተዳድሩ ወይም የሚገዙ ኖማርች የተባሉ የመንግስት ባለስልጣናትን ሾመዋል ማለት ነው። ኖምስ የሚባሉት ምንድነው? 42ቱ ፕሮቪንሶች፣ ኖማርች ደግሞ እነሱን የሚያስተዳድሩ ሩለሮች ናቸው። ኖማርች The peoples of ancient Egypt was divided into
hierarchy of social class እና ጥንታዊቷ ግብጽ ሰዎችን በተለያዩ ሶሻል ክላስ የተከፋፈሉበት ነበር ለምሳሌ አንደኛ ደረጃ ላይ ስናይ ፓሮልስ ነው ከዛ ሁለተኛ ደግሞ government officials ወይም እና religious ሊደሮች የሃይማኖት አባቶች እንደ ቄስ ምናምን ፕሪስት የመሳሰሉት ከዛ ሶስተኛ ደረጃ ላይ ስናይ ደግሞ መርቻንቶች ስክራይበርስ አርቲሺያንስ ነጋዴዎች ስክራይበርስ ጸሐፊዎች አርቲሺያንስ የእጅ ጥበብ ባለሙያዎች ደግሞ በዚህ መደብ ላይ ይመደባሉ ማለት ነውና ቀለል እንዲላችሁ ይሄኛውን ግራፍ ብትመለከቱ አሪፍ ነው እና ሶስተኛው ላይ ደግሞ ፒዛንትና ስሌቮች ይገኙበታል እና በአብዛኛው ከገበሬው ስሌቭ ባሮች ይበዙ ነበር ማለት ነው እዚህ መጨረሻው መደብ ላይ ማለት ነው እና ይሄ መጨረሻው ደረጃ የፒዛንትና ስሌቭን ልዩ እነዚህ ፒዛንትና ስሌቮች ልዩ አገልግሎት ይሰጡ ነበርና ለኢጂፕት ኢኮኖሚ የጀርባ አጥንት ነበሩ ማለት ነው እና እዚህ ጋር መርቻንት ስክራይብስ አርቲሺያንስ ላፕታዎችና ኃይል ላላቸው ሰዎች ነበር አገልግሎት የሚሰጡትና ይሄንን ግራፍ ተመልከቱት ባጭሩ ሄራርካል ሲስተማቸውን ትመለከቱበታላችሁ Egyptian women generally enjoyed a higher status and greater independence that women elsewhere in ancient world እና በድሮ ዘመን ወይም በጥንት ጊዜ የግብጽ ሴቶች ከሌላ ቦታ በተለየ ከፍ ያለ ቦታና የበለጠ ነፃነት ነበራቸው በግብጽ ውስጥ ማለት ነው under Egyptian law women could inheritance property enter business deals buy and sell goods go to court and obtain a divorce እና በግብጽ ህግ መሰረት ሴቶች ንብረት የመውረስ ቢዝነስ ውስጥ የመግባት ሸቀጣ ሸቀጦችን የመግዛትና የመሸጥ ፍርድ ቤት ውስጥ ቀርበው የመፋታት መብቶች ነበራቸው በዛን ጊዜ ማለት ነው ስለዚህ ቤት ውስጥ ብዙ ቁጭ አይሉም ነበር በተጨማሪ የእርሻ ቦታዎችን ያስተዳድሩ ነበር የህክምና ባለሙያዎችም ነበሩ በተጨማሪም እንደዚህ ቢሆኑም ግን ነገር ግን አንዳንዶቹ ማንበብና መጻፍ የተማሩ ጥቂት ሴቶች አንዳንድ ስራ ላይ መሳተፍ አይፈቀድላቸውም ነበር ለምሳሌ እንደ ጸሐፊ መሆን የመንግስት ስራዎች ላይ የመንግስትን ስራ መያዝ ምናምን እነዚህ ላይ ተገለው ነበር ማለት ነው እንዳይሰሩ ተገልለው ነበር ማለት ነው religion is a major force that significantly shaped lives in ancient Egypt the people worshipped many gods and goddesses ይሄ ማለት ነው ሃይማኖት በግብጽ ውስጥ የግብጽን ሰዎች ህይወት በእጅጉ ሼፕ ያሰዘ ነበር ወይም የቀረጸ ትልቅ ፎርስ ወይም ኃይል የነበረው ነገር ነበርና የግብጽ ሰዎች በጣም ብዙ አማልክቶችን ያመልኩ ነበር pharaohs who were considered gods as well as monarchs were said to have received their right to rule from gods እና ፋራኦሎች እንደ አምላክ የሚቆጠሩ ነበር እና ፋራኦኖች ወይም ነገስታት የሆኑ ሰዎች ከአማልክት የመግዛት መብት እንደተሰጣቸው ይታሰብ ነበር እንደዚህ ከሆኑ ከአማልክት የሆነ ስልጣን እንደተሰጣቸው ይታሰብ ነበር ማለት ነው Amon-Re, Osiris and Isis were the gods and goddesses they worshipped እና ግብጻውያን የሚያመልኳቸው አማልክቶች ነበሩ አሞሬ ኦስሪስ እና ኢሲስ የሚባሉ ማለት ነው እና ኦስሪስ was particularly significant to Egyptians since he was the god of the Nile who controlled the annual flood that fertilized the land ኦስሪስ የሚባለው ጣዖት ለግብጻውያን ትልቅ ቦታ ነበረው ምክንያቱም አመታዊ ጎርፍን የሚቆጣጠር የአባይ አምላክ ብለው ነበር የሚያምኑት ማለት ነው የሚያመልኩት ስለዚህ ኦስሪስ ለግብጻውያን ትልቅ ቦታ ነበረው ማለት ነው During the Old Kingdom Egyptian pharaohs built many necropolis or cemeteries containing
ማጀስቲክ ፒራሚድ ኒር ሚፊልስ እና በኦልድ ኪንግደም ጊዜ የግብጽ ፋሮሎች በሚፊልስ አቅራቢያ ግርማ ሞገስ የተላበሱ የፒራሚዶችን የያዙ ብዙ ኔክሮፖልስ ወይም የመቃብር ስፍራዎችን ሰርተዋል ማለት ነው። እና በእነዚህ የመቃብር ስፍራዎች በዩኔስኮ በዓለም ቅርስነት ተመስግቧልና በዓለም ካሉ እጅግ ጥንት ትላልቅ የድንጋይ ቅርሶች አንዱ ናቸው እነዚህ ፒራሚዶች ማለት ነው። The largest one built for the pharaohs Khufu is the Great Pyramid created at Giza እና ትልቁ ፒራሚድ የተሰራው ለፋሮ ኩፉ ወይም ለመሪያቸው ኩፉ ነበር። ኩፉ I think አነባበቡ እንደዚህ ይመስለኛል። እና ጊዛ ላይ ነበር የተገነባው ይሄ ለፋሮ ኩፉ መቃብር የተሰራው ማለት ነው። እና ትልቁ ፒራሚድ ነው ጊዛ ላይ ከተገነባው ትልቁ ፒራሚድ ነው የፋሮ ኩፉ ማለት ነው። The New Kingdom so powerful pharaohs that ruled and expanded the territory until it became a major world power እና በኒው ኪንግደም ጊዜ በጣም ፓወርፉል የሆኑ ፋሮዎች የታዩበት ነበር እና በዛን ጊዜ ግዛታቸውንም ያስፋፉበት ነበር። እና በተጨማሪ በኒው ኪንግደም ጊዜ ትልቅ ሀያላን መንግስት እስከመሆን የደረሱበት ጊዜ ነበር በኒው ኪንግደም ጊዜ ማለት ነው። It was the period that Egypt's first female rulers Queen Hatshepsut assumed powers እና በኒው ኪንግደም ወቅት ነበር የግብጽ የመጀመሪያ ሴት መሪ ንግስት ሃትሽስፑት ስልጣንን የተረከበችው ማለት ነው። Her successor Thutmose III was a great military general who expanded the territory of ancient Egypt to its greatest extent ይሄም ማለት ነው የንግስት ሃትሽስፑት ተከታይ ደግሞ ማን ይባላል? ቱትሞስ ሶስተኛ ይባላልና በሱ ጊዜ ጥንታዊቷ ግብጽ በከፍተኛ ደረጃ ላይ ደረሰችበት ጊዜ ነበርና ትልቅ የግዛት ማስፋፋትም የታየበት ነበር። ይሄ ቱትሞስ III በጣም ብዙ ነገር አድርጓል ማለት ነው ለጥንታዊቷ ግብጽ ማለት ነው። He conquered Palestine and Syria in the north and Kush and Nubia in the south እና በሰሜን ፓለስታይንና ሶሪያን ሲቆጣጠር በደቡብ በኩል ደግሞ ኩሽና ኑቢያን ተቆጣጥሮ ነበርማ ቱትሞስ III ማለት ነው። To the south of Egypt Nubia had developed along the Nile እና ከግብጽ በስተደቡብ በኩል ደግሞ ኑቢያ በአባይ ወንዝ ላይ ለዘመናት የኖረች አንድ ግዛት ነበረች ማለት ነው። For centuries Egyptians traded or fought with Nubia from which they conquered ivory ለዘመናት ግብጻውያን ከኑቢያ ጋር ይገበያያሉ ወይም ይዋጉም ነበር ለአይቮሪ ለዝሆን ጥርስ ብለው ካትልስ ለከብት ጎልድ ወርቅ ስሌቭስ ለባሪያ ስለ ኢቦኒ ምናምን እነዚህን ለማግኘት ሁለቱ ፋውት ያደርጉ ነበር ይደባደቡ ነበር ማለት ነው ይዋጉ ነበር። Nubians served in the Egyptians army and left their mark on Egyptian cultures እና ኑቢያኖች በግብጽ ጦር ውስጥ ያገለግሉ ነበር እና በግብጽ ባህል ላይ የራሳቸውን አሻራ ጥለዋል። እናም በዚህ ወቅት አብዛኛው የግብጽ ካልቸር የኑቢያን ወታደሮች ሙዚቀኞች እንዲሁም እስረኞችን የሚያሳይ ነበር የግብጽ ካልቸር ማለት ነው ባህላቸው በእነሱ ተጽዕኖ ስር ወርቆ ነበር ማለት ነው። Ancient Egyptians contribute a lot in field of architecture እና የጥንት ግብጻውያን ብዙ አበርክቶ ወይም contribution አስተዋጽኦ ነበራቸው በአርኪቴክቸር በስነ ህንጻ በራይቲንግ ሲስተም በስነ ጽሁፍ ለምሳሌ ሄሮግራፊ
የሚባለው ሜዲሲን በህክምና በማቴማቲክስ በሂሳብ በካላንደር እና በኢሪጌሽን አግሪካልቸር በመስኖ ግብርና መስክ ብዙ አበርክቶ ነበራቸው ancient Egyptians ማለት ነው After 1100 BC the power of Egypt gradually declined እና ከ1100 BC በኋላ የግብጽ ፓወር ቀስ በቀስ እየቀነሰ ሄደ ዲክላይን እያደረገ መጣ ማለት ነው invaders such as Assyrians and Persians conquered the Nile region እና እንደ አሴሪያን እና ፐርሺያን ያሉ ወራሮች አባይን ቦታ መቆጣጠር ጀመሩ in 332 BC the last Egyptian dynasty ended as the Greeks took control in 30 BC Egypt had became a Roman province እና በ332 ጊዜ ግሪኮች ግብጽን ተቆጣጠሩ እና በዛን ጊዜ የግብጽ የመጨረሻው ዳይናስቲ አበቃ ማለት ነው ግሪኮች ሲቆጣጠሩ እና በ30 BC ደግሞ ግብጽ የሮማን ግዛት አንዱ አካል ሆነች ማለት ነው